ሰላም ጤና ይስጥልን ተመልካቾቻችን እንደምሰነበታችሁ ዛሬም እንደባለፈው ሳምንት ሁሉ በወቅታዊ ሀገራዊ ጉዳይ ላይ እንነጋገራለን ዛሬ ደግሞ ረሰ ጉዳይ አድርገን የምናነሳው እየወደሙ ያሉ መሰረተ ልማቶች እየጠፉ ያሉ የንጹሃን ዜጎች ህይወት እንደዚሁም ደግሞ የሚደረጉ ጭፍጨፋዎችና ሰብአዊ መብቶችን የሚጥሱ ጉዳዮች እንዴት ነው በአለም አቀፍ የጦር ህግ የሚታዩት የሚለውን ሐሳብ ትኩረት አድርገን የምናነሳ ነው የሚሆነው በዚህ ሐሳብ ላይ ደግሞ በርካታ ጉዳዮችን እያነሳን አብረውኝ እንዲቆዩ እንግዶችን ጋብዣለሁ ከነሱ ጋር ጥሩ ቆይታ ይኖረናል ቆይታችሁ ከኛ ጋር ይሁን እንግዶቼ እንኳን ደህና መጣችሁ እንደመነሻ ዓለም አቀፍ የጦርነት ህጎች አሉ የተከለከሉ ሊደረጉ የማይገባቸው በሱ ስንነሳ እንግዲህ የምነት ተቋማትና ቅርሶች አንድ ትኩረት የሚሰቡ ነገሮች ናቸው ቅርሶች በዓለም አቀፍ ደረጃ ተመዝግበው የሚገኙ ለሀገርም የገቢ ምንጭ የሚሆኑ የብዙሃኖችን የሚሰቡ ይሆናሉና እነዚህ ቅርሶች ላይ የዓለም አቀፍ የጦር ህጎች ምንድነው የሚሉት የምነት ተቋማት ላይ ምንድነው የሚሉት ከሚለው እስኪ እንጀምር ከሱ እንነሳ 15 ቀን ከባቢ በሆነው በፌደራል መንግስትና በትግራይ ክልልን በሚያስተዳድረው የህወሓት መካከል በተፈጠረው ግጭት እሱ ተባብሶ ወደ ኃይል እርምጃ ተገብቷል። የኃይል እርምጃ ከተገባ በኋላ እንግዲህ ያው የተለያየ የህግ ማስከበር የሚባል ጦርነት የሚባል ዞሮ ዞሮ በኃይል የታገዘ እርምጃ አለ። የጦርነት የኃይል እንቅስቃሴዎች አሉ። ከሁለቱም በኩል በተለያየ ጊዜ የፌደራሉ መንግስት የትግራይ ክልል መንግስት የተለያዩ መረጃዎችን ያወጣሉ። ስለ አሳኳቸው ስኬቶች ስለ ደረሱበት ሁኔታ እንግዲህ በደዚህ አይነት ግጭቶች በተነሱና በተለይ ጦርነት በተነሳ ጊዜ ያንዳንዱ እንቅስቃሴ የራሱ የሆነ ህግ አለው። በተለይ የጦርነት ህግ ወይም እንደዚህ አይነት ዋርፌር ባጋጠመ ጊዜ ንጹሃንን መገልገያ የሆኑ ተቋማት፣ ንጹሃን ራሳቸው፣ የእምነት ተቋማት፣ ቅርሶች የጥቃት አላማ መሆን እንደሌለባቸው የጄኔቫ ስምምነት አለ። ይሄንን በሚመለከት ይሄ ዓለም አቀፍ ተቀባይነት ያለው ህግ ነው። የእምነት ተቋማትና ቅርሶች ላይ የኢትዮጵያ ህብረተሰብ 99% ማለት ይቻላል አማኝ የሚባል ህብረተሰብ ነው ያለውና ይህ ህብረተሰብ ሲከፋው ደስ ሲለውም የሚሄደው ወደ እምነት ቤቶቹ ነው የሚጠጋው። ያዘን ሄዶ የሚያዝንበት አምላኩን የሚጠይቅበት የእምነት ቤቶቹ ናቸው። እነዚህ የእምነት ቤቶቹ ላይ ምሽግ የሚደረግበት ከሆነ እዛ ቦታ ላይ ጥቃት እንዲፈጸም የሚደረግበት ከሆነ ለዚህም ደግሞ ወደ ቅርሶችም ስንመጣ ደግሞ እንዳይኑ ብሌን የሚጠብቃቸው ቅርሶች አሉት። ቅርሶቹ የማንነቱ መገለጫዎች ናቸው። ታሪኮቹ ናቸው። እኔ ማን ነኝ ብሎ ሲጠይቅ እኔ ማለት እንደዚህ አይነት ታሪክን የሰራ ትውልድ ህዝብ ልጅ ነኝ የሚል ምላሽ የሚሰጥበት ናቸው ቅርሶቹና እነዛም ቅርሶች ጥቃት እንዲደርስባቸው እዛ ቦታ ላይ የሚመሸግ ከሆነና እነሱን የጥቃት ኢላማ እንዲሆን የሚያደርግ ከሆነ ህብረተሰቡ ራሱ ያካባቢው ማህበረሰብ እንዴት ነው ይሄ ነገር ትክክል አይደለም፣ ስለዚህ የእምነት ተቋሞቻችንን ልቀቁልን፣ እነዚህ የኛ አምላክን የምንጠይቅባቸው የምንጸልይባቸው ቦታዎች ናቸው፣ ቅርሶቻችን ደግሞ የገቢ ምንጮቻችንም ናቸው የኛ ታሪኮቻችንም ናቸውና እዚህ ቦታ ላይ እናንተ ልትሆኑ አይገባም ብሎ መቃወም ያለበት በምን መልኩ ነው? ሌላውም ዓለም አቀፍ ማህበረሰቡም ደግሞ በምን መልኩ ነው ይሄንን የሚረዳው የሚለውን እናንተ በዚህ አጋጣሚ በሩዋንዳ የእርስ በርስ ጦርነት ጊዜ ሰዎች ወደ ቤተክርስቲያን ውስጥ ነበር የሸሹት። ምናልባት ታሪኩን በደንብ አውቃችሁ በ1994 አጋጣሚ እዛ ውስጥ ያሉት ሰዎች ተመልሰው ጠላት ሆኖ ነው የገደሏቸው። ምክንያቱም ቱትሲዎቹ ሸሽተው ጸሎት ቤት ሲገቡ እዛ ውስጥ ተከትለው ገብተው እዛ ውስጥ የሚነበሩ የጸሎት አብረው የሚጸሉ ሰዎች የነበሩ ናቸው የገደሏቸው። እንዲህ አይነትም አጋጣሚ ለባለም ያየ ነው አለ እና የጸሎት ቤት ኖርማሊ መሸሸጊያ መሸፈኛ እንጂ ማንም ሰው ተዋጊም ኃይል መሳሪያን ወደዛ ማቅረብ የለበትም። ምክንያቱም ካዥዋሊቲ ይበዛል፣ ሰው ወደዛ ነው የሚሸሸው። ሁለተኛ ክልክልም ነው፣ ምክንያቱም ብዙ ሲቪሊያን ወይም ደግሞ ከጦርነቱ ጋር ያልተገናኙ ሰዎች ወደዛ የሚሄዱበት ቦታ ላይ መውሰድ ማለት ህዝብ መጨረስ ነው። ራሱ ያስጠይቃል፣ የሚያስከስሳል። እምነት ቤቶች ይሄ ነገር በሚመጣባቸው ሰዓት በግልጽ ወጥተው መቃወም መቻል ነበረባቸው። ግን ባለው በእኛ ሪያሊቲ ግን መቃወም ይችላሉ ወይ? አሁን እንዲህ አይነት ነገሮች እየተከሰቱ እያየን ነው፣ ሰሞኑን በዜናም እየተነገረ ነው። እና መቃወም ይችላሉ ወይ? እዛ አካባቢ ሌላው አካል ድምጽ ካላሰማላቸው በስተቀር እዛ ውስጥ እዛ በዛ አካባቢ በጦርነቱ በሚካኤልበት አካባቢ ያሉ ወገኖች ወጥተው ለመቃወምና ይህን ለመከላከል እንደውም አንዳንድ ያየሁት
መንግስት ይሄን መጣ በአይሮፕላኑ በዚህ ወቁዝቅ ብሎ ሲወር ይሄ መስተዋስ ተረገፈ ይሄ እንደዚህ ሆነ የሚል ነገርም ከአባቶችም አይቻለሁ በዛው ኩል ቀርቦ ቅሬታቸውን ሲያቀርቡ እንግዲህ እዛ ውስጥ የገቡትና የመሸጉትን ሰዎች ግን ሲናገሩ አስማሙ እስካሁን ድረስ ለማየን ነው ለማለት ነው የዛን ያህል ለመናገር ያልቻሉበት ምክንያት ምንድነው የሚለው ምናልባትም ተገድቦ ወይ ፈርተውም ሊሆን ይችላል አዘርዋይስ ግን ትክክል አይደለም ሌላው የቅርስ ጉዳይ የቅርስ ጉዳይ ለማንሳት በሆነ ለመናገር ቅርስ እንዳልሽውም ለሀገር ለትውልድ የሚተላለፍ እና ታሪካችን የሚነግ የሚያሳይ የምንማርበት ክስተት ወይም ደግሞ ቁስ ሆነ ቁሳዊ አካል ነው ንብረት ነው ያንን ማጥቃት ማለት በኢንተርናሽናል ህጉም በዚህ በጦርነት ላይ በተለይ በጣም ጥንቃቄ መደረግ ያለበት ነው እንደው ምሳሌ ለመጥቀስ ሁለት ምሳሌ መጥቀስ ይችላልው በማሊ ላይ በተደረገው ውጊያ ቲምቡክቱ ለብዙ አመት የኖረ የቅርስ ነው የወደመው እዛ ቦታ ላይ እነዚህ ተቃዋሚ አክራሪ ኃይሎች ሲገቡ እንዳለሱ ነው መጀመሪያ ያወደሙት እንግዲህ ስንት ቱሪስትም ይሰብላቸውና ለራሳቸውም ታሪካቸው ከጥንት ጀምሮ የመጣ ሌላው ደግሞ የቡድሃ ሀውልት አፍጋኒስታን ውስጥ እንዴት አድርጎ እንደወደመ ምናልባትም ባይታቸው ከሆነ ታሊባኖች በወሰዱበት ሰዓት መጀመሪያ ያወደሙት የዛን የቡድሃን ቅርጾችና ሀውልቶች ሰዎች እየሄዱ የሚጎበኙት እንደዛ አይነት ነገር ነው ያ እንግዲህ ጥንት የነበሩት ያንን ያምኑበት ነበር ማለት ነው ያን አስቀምጠዋል ለዛ ታሪክ ነበር ያን ታሪክ ሁሉ አጥፍተዋል ስለዚህ በእኛ ሀገር ላይ የሚካሄደው እየተካሄደ እያየን ያለ ነው በተለይ ከእምነት ቤቶችና ከቅርስ ጋር እንደዛ አካባቢ ላይ ለመደበውን ሌላ ሌላውን በኋላ ስለምንሄድበት በዛ ዙሪያ ያለው ትክክል አይደለም ህዝቡም ወጥቶ ይሄንን ማሰማት ድምጹን ማሰማት አለበት እንደኔ ማሰማት ካልቻለ ግን ሌላው ህብረተሰብ ከዛ ውጪ ማሰማት የሚችለው ሲቪል ሶሳይቲውም ቢሆን ይሄን ነገር ወጣ ብሎ ይሄ ነገር ትክክል አይደለም እየተደረገ ያለው የሚለውን ማሰማት መቻል አለብን ብዬ አምናለሁ ይሄ ከሆነ አሁንም ሲያነሱ ነበር የማሊውንም የቡድሃም የቅርስ የተባሉ ነገሮች መጥፋታቸውንና እንደዚህ አይነት ቅርሶች ላይ መመሸግ ቅርሶችን ማጥፋት ቤተምነቶችን ማጥፋት ማቃጠል ሊሆን ይችላል ማውደም ሊሆን ይችላል ቦምብ ወር ሊሆን ይችላል እንደዚሁም ደግሞ አሁን በእኛ ሀገር ደግሞ እየተደረገ ያለው በመረጃዎች እንደሚወጡት እዛ አካባቢ መመሸግ ነው የአንድ የፖለቲካ ፓርቲ ድርጅት የሚያደርጋቸው ድርጊቶች ናቸው እነዚህ ወይስ እንዴት ነው ልናየውና ልንፈርጀው ምን ይችላል እምነት ለሰው ልጅ ቅድም እንደተባለው ምሰሶ ነው ሰው ታቅፎት መቆም የሚችልበት አቅም ባጣ ጊዜ ሄዶ ታቅፎት ቀጥ ብሎ ለመቆም የሚያስችለው ነው እምነት እና አማኝ እንኳን ያልነበረ በመከራ ጊዜ ወደ እምነት የሚመለስበት ጊዜ ነውና እንደዚህ አይነቱን ጠንካራ ተቋም ማፍረስ ማለት የመጨረሻው በደል ነው ምን ያህል ጠላት እንዳፈሩ ነው እኔ የተረዳሁት ያንን በማድረጋቸው ምክንያቱም በዚህ ጊዜ ሰው አንድ የፖለቲካ ፓርቲም ይሁን የፖለቲካ ድርጅት በየትኛውም መልኩ በየትኛውም ቅርጽና ቀለም ቢኖረውም ቤተ ክርስቲያን ውስጥ ሄዶ ሲመሽግ በዚያ ቤት ውስጥ መተው ጸልየው ከእግዚአብሔር ከአምላካቸው ጋር ተገናኝተው ሰላም አግኝተው ፍርሃታቸውን ቀንሰው ተጽናንተው የሚመጡት ሰዎች ላይ ደባ እንደፈጸመ ነው እንጂ የሚያምኑት በመልካም እይታም አይውትም እውነቱን ለመናገርና ይሄ እንሳስብ በራሳቸው ላይ ነው በጣም ክፉ ነገር እየሰሩት በያስባለሁ በሌላው በኩል ዓለም አቀፍ የጄኔቫ ኮንቬንሽን እንግዲህ አለ እንደገና ኢንተርናሽናል ሂማኒቴሪያን ፕሮቴክሽን ተቋማት አሉ እነዚህ በሙሉ አንዱ ለሰው ልጅ በጣም ለልቡ ቅርብ የሆኑ ነገሮችን ፕሮቴክት መደረግ አለበት ያን ካላደረገ ዋር ክሪሚናል ነው ተብሎ የሚፈረጀው ያ ሰው ወይም ያ ድርጅት ዋር ክሪሚናል ተብሎ ነው የሚፈረጀው እና ይሄ ይጠብቃቸዋል ብዬ አስባለሁ ያንን የሚያደርጉትን ይሄ ትልቅ ጥንቃቄ ይፈልጋል ነገር ግን ህብረተሰቡ እንደምናቀው ሆ ብሎ ወጥቶ መብቱን የሚያስከብርበት አገር አይደለም በአሁኑ ጊዜ ያለ ነው ቅርስን በተመለከተ በተለይ በእኛ ሀገር ውስጥ ቅርስና የኦርቶዶክስ ቤተክርስቲያን በጣም የተቆራኙ ናቸው አብዛኛዎቹ ቅርሶቻችን ከቤተ ክርስቲያኒቷ ጋር የተገናኙ ናቸው ለምን ቢባል እንግዲህ ስልጣኔም ትምርቱ መጀመሪያ የመጣው በዚያው በኩል ነው ደግሞ የሚያስገርመው ምንድነው በዚሁ በትግራይ ክልል ነው በኩል ነው የገባልን ስልጣኔውም እምነቱም የመጣልን በነሱ በኩል ነው እና ይሄንንም የታሪክ ተስስር ግንዛቤ ውስጥ አስገብተው በተለይ የትግራይ ወንድሞቻችን ታሪካቸውን እንዳያጠፉ አልነጃሽ እንደዛ ቢሆን
እርግጠኛ ነኝ ያው የራሱን የሆነ እርምጃ ይወስዳል ህዝቡ በያስባለው። ስለዚህ ለህዝቡ ከበሬታ ሲባል እምነቱን ከማክበር ማቋያ እንደገና ቢያስቡበት ብዬ አምናለሁ። ነው መንግስት እንደ መንግስት ይወሰዳቸው ያሉ እርምጃዎች አሉ። በዛ እርምጃ ውስጥ እንግዲህ በዛኛው ወገን ያለው ከህግ ማስከበር ሳይሆን ጦርነት ነው ብሎ ሲያስብ ወይም ደግሞ ለጦርነት ተዘጋጅቶ ሲንቀሳቀስ የሚያደርጋቸው ነገሮች እና ከዚህ በኩል የሚሰጠው እንትን ባላንስ ዳይሆኑ በመሃል ፍርድ ለመስጠት ወይም ደግሞ አርቲክሌት አድርገሽ ይሄ ነው ለማለት የምትቸገሪበት ማለት ነው። ለኛም እንደ ኢትዮጵያ እንደ ሌሎች ሀገራትም ሊሆን ይችላል አዲስ ነገር ነው እና ለእንደዚህ አይነት ጉዳዮች እኔ እንደ ሲቪል ሶሳይቲ ልናገር ወይም ላውራ የምችለው ነገር ፋክት ፋይንዲንግ በዲ ተቋቁሞ በፓርላማው ማለት ነው በጣም ሴንሲቲቭ ሆኖ ጉዳዮች ምን ላይ ናቸው፣ ምን እየተደረጉ ነው፣ ማን ምን አይነት ጥቃት አደረሰ፣ ጥቃት የደረሰበት የት አካባቢ ነው፣ ቤተክርስቲያን ነው፣ መስጂዶች ናቸው፣ ሌሎች የቅርስ ቦታዎች ናቸው፣ እነሱን ሁሉ ያጠና በየጊዜው ሪፖርት ያደረገ ለህዝብ ማሳወቅ ይኖርበታል። በፌደራል መንግስት በኩልና በመከላከያ ሰራዊት በኩል እየወጣ ያለው መረጃ ምንድነው የሚለው በየ ህምነቶች ላይ መሽገዋል እነዚህ ተፈላጊ የሆኑ አካላት የሚል ነገር ነው የሚወጣውና መረጃ አለን የሚል ነው። በየተመነቶች ላይ መደበቃቸው አንደኛው የሚደረገው የህግ ማስከበር ምን ነበለው በጦርነት ሂደት ውስጥ ያንን አካል አሸንፎና ድል አድርጎ ሰላማዊ ህይወት እንዲቀጥል የማድረጉን ሂደት እንዳይቀጥልና ረጅም ጊዜ እንዲወስድ ያደርገዋል። ምክንያቱም ከዚህኛው ወገን ያለው በየተመነቶችን ማጥቃት ስለማይችል ማለት ነውና እንደዚህ አይነት ነገሮችን እስኪ እንያቸው። እንዴት ነው አንተ ልታያቸው መሆን አለባቸው ወይ በትክክልም በየተመነቶች ላይ ከሆነ እነዚህ ሰዎች የተደበቁትና የመሸጉት ህብረተሰቡን የጎዱት አይደለም ወይ? ትክክል ነው። መሆን የለበትም ይያልኩ ነው። ምንድነው አንከ ነገሩን የከፋ የሚያደርገው ከዛ የባሱ ብዙ ነገሮች እየተደረጉ ስለሆነ ነው። አሁን አንድ ጦርነት ውስጥ የገባ አካል ያው አስቸኳይ ጊዜ አዋጅ እነሱም በዛ በኩል ታውጇል። ይሄኛው መንግስትም አውጆ በሁለት መንግስታት የታወጀባት ሀገር ሆናለች ትግራይ ክልል። ስለዚህ እዛ ውስጥ በጣም ብዙ ማናስባቸው ወይም ማንገምታቸው ነገሮች ሊደረጉ እንደሚችሉ ማሰብ ያስፈልጋል ቀድሞ ለእንደዚህ። ምክንያቱም ለዝግጅት ይጠቅማል። እነዚህ አይነት የእምነት ተቋማት ቦታዎች ላይ ማድረግ ማለት ሰው ይሄ ጦርነት እንዲቆም እኮ ወይም ይሄ የምስቅልቅል እንዲቆም ሰው እኮ ቤተ እምነቶች ውስጥ ገብቶ መጸለይ አለበት። ምክንያቱም በቃ ሲከፋው የሚጠለልባቸው ሲደሰትም የደስታ መግለጫውን የሚያደርግባቸው ቦታዎች ናቸው። ስለዚህ ሁሉ ጊዜም ቢሆን ኢቭን ፕሮቴክሽን ነው ሊደረግላቸው የሚገባው ነው። ሁሉም አካላት ቢሆን ከትግራይም በኩል ያለው አካል ፌደራል መንግስቱም ቢሆን ማጥቃት ምናምን ቀርቶ አይደለም ጀስት ፕሮቴክት ነው መደረግ ያለባቸው። ቀደም ብለህም አንተም ያነሳው ነበር የሰባዊነት ጉዳይ ደግሞ በእውነት ለናነሳው የሚገባው ነው። በእንደዚህ አይነት ግጭቶች ምን ማለት ጦርነት ምን ማለት በየትኛውም ወቅት ንጹሃን የሚባሉ ዜጎች ጉዳት ሊደርስባቸው ይችላል። ግን ጉዳት ሲደርስባቸው በአጋጣሚ የሚደርስ ጉዳትና ሆን ተብሎ ነዛን አካላት ማጥቃት ልዩነት አላቸው። ተጠያቂነቱም የተለያየ ይሆናል እንደዚህ አይነት ነገሮች ሲፈጸሙና አሁን ላይ የተመለከተን ያለናቸው ነገሮች ደግሞ ምንድናቸው? ራሱን ማህበረሰቡን የጥቃት ኢላማ እንዲሆን ማድረግ ማህበረሰቡ ውስጥ ሄዶ መመሸግና መደበቅ ካለ ትምህርት ቤቶች አካባቢ ሊሆን ይችላል፣ መኖሪያ ቤቶች አካባቢ ሊሆን ይችላል፣ መሳሪያዎችን ማከማቸት ራሱም ተፈላጊው አካል እዛ መመሸግና መደበቅ ሊሆን ይችላል። የንጹሃንን ዜጎች ወይም ሰላማዊውን ኗሪ መብቱን መጋፋት አይሆንም ወይ? እንዴትስ ነው ተጠያቂ ሊሆኑ የሚገባው እነዚህ አካላት? በጄኔቫ ኮንቬንሽን ጦርነቱን ማያካሄዱት ወይም ያልታጠቁ ሰላማዊ ዜጎች በጦርነት ወቅት በቂ ጥበቃ እንዲደረግላቸው ያዛል። ሰላማዊ ዜጎች ሲባል የወታደር ልጆችና ቤተሰቦችን ጭምር ነው፣ የተዋጊዎቹን ልጆችና ቤተሰቦች ጭምር ነው።
እና በተለይ በድንገት በሚወረርበት ጊዜ አንድ አካባቢ ሰዎች ወዴት እንደሚሄዱ እንኳን አያውቁም። ምናልባት እናት ልጇን ለማንሳት በደመ ነፍስ ማለት ነው ወደ ኋላ ተመለስ ይሆናል እንጂ ወዴት እንደሚሄዱ እንኳን አያውቁትም። የሚበሉት የሚጠጡት ሌላ ጥያቄ ነውና አንዳንዶቹ ገደል ገብቶ ቢሞቱ አሉ ሲሮጡ ወዴት እንደም ብዙ አደጋ ይደርስባቸዋል ከጦርነቱ ያላነሰ ማለት ነው። እና ይሄ ትልቅ ወንጀል ነው። የጦር ወንጀለኛ የሚያሰኝም ነው እንዲህ አይነቱ ነገር። በተለይ ሂማኒቴሪያን ሺልድ የሚባለው ደግሞ ህብረተሰብ ሰላማዊ ዜጎች መካከል ገብተው የሚዋጉት ደግሞ ሁለት ጥፋት ነው የሚያጠፉት ማለት ነው። አንደኛ ቀደም እንዳልኩት ጦርነቱን እንዳይደርስባቸው ከሚሸሹት ውስጥም አልሆኑም እነዚህ እንዳይሸሹ ታግተዋል። ሁለተኛ ማንኛውም አይነት ለዚያኛው ለተዋጊው የሚመጣው ወይ የሚወረወረው ጦር ይመታቸዋል ማለት ነውና አንዳንድ ጊዜ እንደዚህ እየተደረገ ነው ሲባል እንሰማለን። ይሄ በእውነት በጣም የሚያሳዝነን ነውኛ። አይ ቲንክ የፌደራል መንግስትም መላልሶ የሚናገረው ይሄን ነው። ፌደራል መንግስቱ ይሄንን መናገሩ ሳይሆን ይሄንን የሚያደርጉ ካሉ ወይም ተባለው ነገር እውነት ነው ብለን ስንቀበል አግባብነት የለውም። በተለይ ዋጋለታለው ለሱ መብት ጥብቅና ቆማለው የምትይውን ህዝብ እንደሱ አታደርጊም። ደግሞም ጉብዝናም አይደለም። ስለዚህ ወደ ህሊናቸው ቀደም እንዳልኩት ተመልሰው ጦር ሜዳውን ለብቻ ቢያደርጉት ይመረጣል። ከህብረተሰባቸው ጋራም ይጣላሉ። ቀደም እንዳልኩት ቤተክርስቲያንን መጠለያ ሲያደርጉ ሰው ሄዶ ብሶቱን እንዳይገልጽበት ቦታ ሲያሳጡት በልቡ እንደሚያቀም ሁሉ አሁንም ሺልድ ሲደረግ ያቀማል። ወዳጅ አይሆንም በምንም ተአምር። ደግሞ ወደ ትውልድም ይወርዳል ይሄ ነገር። ህፃናት አሉ ቤት ውስጥ ከተረፉ ታሪክ ያወራሉ ማለት ነውና ይሄ ዲፊቲዝም ሰልፍ ዲፊቲንግ ነው ማለት ራሳቸውን መልሰው ድል ምንድን ነው የሚባለው መልሰው ዲፊት አድርገዋል። መልሰው መጥፎ ቦታ ላይ ነው የሚያስቀምጡት። እኔ አሁን እንግዲህ ምክርም ጭምር ነው እየሰጠው ያለሁት ታሪክን ማበላሸት ነው። እንደ ሰው ስናስብ ሞራሊ አንአክሰፕተብል ነው፣ በሃይማኖት አንአክሰፕተብል ነው፣ በዓለም አቀፍ ህግ በአገር አቀፍ ህግ ተቀባይነት የሌለው ነገር ነው። ከዚሁ ጋር አያይዘን መስዑድ ወደ አንተ ልምጣና ከሰብአዊ መብት አንጻርም ያለውን እንደዚሁም ደግሞ ዓለም አቀፍ ህጎችም ምንድን ነው የሚሉት የሚለውንም እንድናነሳ ነው። እና ህጻናትን ለጦርነት እንዲውሉ ማድረግ ላይ ዓለም አቀፍ ህጉ ምንድን ነው የሚለው? እንግዲህ ህጻናትን ስናስብ ህጻናት ትምህርት ቤት ሄደው መሰረተ ልማት ተሟልቶላቸው ተምረው ነገ ለሀገር፣ ለወገን፣ ለቤተሰቦቻቸው ጠቃሚ የሚሆኑ ዛሬ ከእናት ከአባቶቻቸው እግር ስር ቁጭ ብለው ጥሩ ትርክቶችን እየሰሙ ማደግ ያለባቸው ነገ ጠንካራ ህብረተሰብ መፍጠር የሚችለውን የትውልድ አካል ያ እንዳይሆንና ተጠቃሚ እንዳይሆን በመጥፎ እሳቤ አእምሮ እንዲሞላ ማድረግና መጥፎ ነገሮችን እያደረገ በተለይም ደግሞ በጦርነት ውስጥ ተሳታፊ ሆኖ ህይወቱንም እንዲሰዋ እና ራሱን እንዲያጣ ማድረግ እንዴት ነው የሚታየው? ከዚህ ከሰብአዊነት አንጻር ሰላማዊ ዜጎችን ችግር ውስጥ ከማስገባት አንጻር ቤተ እምነትን የመሳሰሉት ላይ እንትን ከማለት አንጻር እንግዲህ ሲጀመር ኃላፊነት የሚሰማው ምንለው ምንም እንኳ የጦርነት ጥሩ ባይኖረውም ደግሞ ትክክለኛ የሆነ ጦርነት አለ፣ ትክክለኛ ያልሆነ ጦርነት አለ። ለምሳሌ ሲቪሊያን ወይም ንጹሃንን የእምነት ተቋማትን ቅርሶችን ሲጀመር መጠጋት ራሱ አይቻልም። ዓለም አቀፍ ስታንዳርዱ መጠጋት ሁሉ አይቻልም፣ እንኳን ኢላማ ማድረግም አይቻልም። አሁንም መንግስት እንግዲህ በተለያየ ሚዲያ እንደምንሰማው እየተቸገረም ያለው የእምነት ተቋማትን ውስጥ ጠላት አለ ተብሎ እምነት ተቋም ሊመጣ ይችላል። የእምነት ተቋም ውስጥ ጠላት አለ ተብሎ ወይም ትምህርት ቤት ውስጥ ጠላት አለ ተብሎ ትምህርት ቤት አይመጣም። ስለዚህ ምን ይፈልጋል? ያንን የተወሰነ ጊዜ ወይ እስከሚወጣ ወይ በሌላ ኦፕሬሽን ቁጥጥር ስር እስከማዋል እስከሚቻልበት ጊዜ ድረስ መጠበቅ ይፈልጋል ማለት ነው። ይሄ ጊዜ መግዛቱ ደግሞ የበለጠ ጉዳቱን አሁን ብዙ ነው። መሰረተ ልማት ባንክ አገልግሎት እየሰጠ አይደለም። ኤሌክትሪክ፣ የመብራት፣ የስልክ፣ የኢንተርኔት የመሳሰሉት በጣም መሰረታዊ የሆኑት አገልግሎቶች እንዲቋረጥ ሆኗል። ስለዚህ ይህን ማድረግ አይገባም ብለን የምናልፈው አይደለም። ማድረግ እንደማይገባ ይሄ አንደኛ የሚታወቅ ነገር፣
ሁለተኛ በዚህ ግጭት ውስጥ ተፋላሚ ሆኑ ወገኖች ሁለቱም የትግራይ ክልል መንግስትም የፌደራል መንግስትም ይሄንን ጠንቅቀው ያውቃሉ። ምናልባት ሁለቱም እንግዲህ ተገደነ የገባንበት ነው የሚሉት ተገደገ ቡበት ቢሆንም ግን እነዚህ ነገሮች በምንም መመዘኛ መቀመጫም ሊሆኑ አይገባም ወደዚህ መጠጋትም አይቻልም። ስለዚህ ይሄንን ያወቀ የሚያጠፋን ሰው ለምን አጠፋህ ለተያዋችም አምጥተሽ ለጋ አቀርበሽ ተጠያቂነት ማምጣት ነው። ስለዚህ ኢትዮጵያ በፈርማ በተቀበለቻቸው ዓለም አቀፍ ህግ በኢትዮጵያም በሀገር ውስጥም ባሉት ህጎች ማቀፍ ተጠያቂነት ማምጣት ነው። አሁን ያነሳሽውንም ህፃናትን ለጦርነት መመልመል ከዚህ የዘለለ አይደለም። ዞሮ ዞሮ ይሄ የህግ ማስከበሩ አካል ነው የሚሆነው። የህግ ማስከበር አካል የነዚህን ሰዎች ሲጀመር በፌደራል መንግስትና በክልል መንግስት እኔ እንግዲህ እስከማውቀው እንደ አይነት ጦርነት እኔ አላየሁም ሰምቼም አላቅም። ሲጀመር የሌለ ነው እንደ አይነትም ነገር ሊታሰብም አይገባም። ምክንያቱም የፌደራል መንግስትና የክልል መንግስታት የሚገናኙበት በፌደራሊዝም ስርዓቱ በህገ መንግስቱ በተወካዮች ምክር ቤት በፌደሬሽን ምክር ቤት ብዙ ህጎች አሉ። አሁንም የፌደሬሽን ምክር ቤት እና የህዝብ ተወካዮች ምክር ቤት የፌደራል መንግስቱ በትግራይ ክልል ጣልቃ እንዲገባ በአዋጅ አለ ይሄን የሚመለከት በዛ አግባብ ጣልቃ ገብቷል። የአስቸኳይ ጊዜ አዋጅ ታውጇል። በዛ አግባብ ኮማንድ ፖስት ተቋቁሟል። የጊዜያዊ አስተዳደርም ተቋቁሟል። በዛ አግባብ የህግ ማስከበሩ እየተሄደ ነው የሚሆነው። ስለዚህ የእምነት ተቋማትን እንደ መጠለያ መጠቀም አይቻልም። እዛ ውስጥ መግባት ክልክል ነው፣ ወንጀልም ነው። ንጹሐንን ኢላማ አድርጎ ምንም በጦርነቱ ወይም በግጭቱ ቀጥታም ሆነ ቀጥታ ያልሆነ ምንም አይነት ተሳትፎ የሌላቸውን ዜጎች ኢላማ ማድረግ ለምሳሌ ይህንን ማይካድራ ላይ በጣም ብዙ ከ500 በላይ ሰዎች በጣም በሚዘገን ሁኔታ ሰለባ ሆነዋል። የህፃናትንም ጉዳይ እንደዚሁ ነው። በተለያዩ ሚዲያዎች እያየን ነው። ህፃናት በጣም እድሜያቸው 14 15 ምናልባትም ከዚህ የማያልፍ ምንም ያው ተማርከው የተለያየ ኢንተርቪው ሲያደርጉ እናያለን። እና ይሄ ማድረግ ይቻላሉ የተብሎ ሁሉ የሚጠየቅ አይደለም። በቃ ምንም ግልጽ ነው። ስለዚህ የህግ ማስከበሩ ሁኔታ ሲሳካ እንግዲህ የፌዴራል መንግስት ይህን ኦፕሬሽን በአስቸኳይና በአጭር ጊዜ ጨርሶ በዚህ ሂደት ውስጥ ተሳታፊ የሆኑትን ሰዎች ወደ ህግ ሲያቀርብ የሚጠየቁበት አንዱ መነሻ የሚሆን ነው የሚሆን የማይካድራ እነዚሁ አንተም ጠቆም አድርገዋል። ና እንግዲህ ሰላማዊ የሆኑ ሰዎች በሰላም ኑሯቸውን የሚኖሩ ያልታጠቁ ዜጎች እዚህ ማይካድራ ላይ ተሰውተዋል፣ ታርደዋል፣ ተጨፍጭፈዋል፣ ሞተዋል። በተለይ ደግሞ ይሄ የተደረገው አስተዳድረዋለሁ የሚለው ህዝብ ላይ ነው። የሚወጡ መረጃዎች ምንድን ነው የሚሉት? የዘር ግንድ በመለየት ጠፍተዋል፣ ተጨፍጭፈዋል እነዚ አካላት ነው እየተባለ ያለው። ና አንደኛ የዘር ግንድን የምናነሳ ከሆነ የዘር ጭፍጨፋ፣ የዘር ማጥፋት ልናነሳ እንችላለን። ሁለተኛ ደግሞ ንጹሐን ዜጎች በመሆናቸው በራሱ እነዚህ ሰዎች እንደዚህ አይነት ጉዳት ሊደርስባቸው ይገባ ነበር ወይ የሚለውን ነገር ስናይ ለዛ ህዝብ ቆሜ ነበረ፣ ያን ህዝብ በትክክል እያስተዳደርኩት ነበረ የማለት የሞራል ልዕልና ራሱ ሊኖረው ይችላል። ቻይልድ ሶልጀርስ በብዙ አገሮች ላይ ደቡብ ሱዳን በቅርብ እንኳን ስራዬም ስለነበረ ነው ደቡብ ሱዳን ሲጠቀሙበት የነበረ ለብዙ ጊዜ የኖሩበት እንትን ነው። በጣም የተወገዘ ቤትም ቦታ ተቀባይነት የሌለው በተባበሩት መንግስታት ድርጅትም የራሱ አንቀጽና ህግ ያለው ነገር ነው። አሁን ያየናቸው ሰሞኑ እድሜያቸው ይሄ ነው ብለን መናገር ባንችልም ግን ተማርከው ያየናቸው ልጆች አይተናል። በእውነት ምን አይነት ልጆች እንደሆኑ ለምን እንደወጡ እንኳን በእውነት ጠንቅቀው ያውቃሉ። የተረድተውታል ወይ ፖለቲካውን የሚለውንና ያም ትክክል እንዳልሆነ አግባብ እንዳልሆነ ነው። በዓለም አቀፍ ህግም ቢሆን የሚያስጠይቅ ነው። የበሆናት ሌላው የሰዎችን እንደ መከላከያ ይሄ ሂውመን ሺልድ የሚባለው ሰዎችን እንደ መከላከያ ወይም ደግሞ መጠቀም ማለት ህዝብን በተለይ ህዝብ በተሰበሰበበት ወይም ደግሞ ቤተ እምነቶቻቸው ጋር ይህንን መጠቀም ወይም ተቀላቅሎ ጦር ሜዳ ለይተው መምታት አይችሉም። ታርጌት አድርገው መምታት አይችሉም። ከዚህ የሚሄደው አካል ለምሳሌ ለዛ አይነት ነገር ከተጠቀሙ ያም ህገ ወጥና በዓለም ህግም የሚያስጠይቅ ነው። ይህም ራሱ በቤት ደረጃ እንኳን በግለሰብ ቤት ደረጃ እንኳን አንድ ሰው በቤትም እኔ ቤት መሆኑን ነው እንጂ የማውቀው እዛ ውስጥ መሳሪያ አለ ብዬ ልል አይችልም። ስለዚህ ይሄ በራሱ መዋጋት የፈለገ ኃይል መዋጋት ራሱን ችሎ ነው መዋጋት ያለበት። ስለዚህ ታርጌት ተደርጎ ሌላው ተቃዋሚ ኃይልም ተዋጊ ኃይልም ሲመጣ ታርጌት አድርጎ ያን እዚህ ቦታ ያለ ጠላት የዚህ ቦታ ነው ያለው ብሎ ማጥቃት መቻል አለበት። ከዛ ሁሉ ወደ ቤት ውስጥም ከማስገባት ወደ እምነት ተቋም ሌሎች ድርጊቶች ከማስገባት መቆጠብ ያለባቸው እንደሆነ ነው የዓለም ህግ የሚያስረዳው ለማለት ፈልጌ ነው።
ከዚህ በኋላ እንግዲህ የማይካድራው ጉዳይ እጅግ በጣም አሳዛኝ በእውነት ያው እንደው እንደተረዳ ነው እንግዲህ የማይካድራው ወጀመሪያ ማሳከር ነው ሲባል እና ሲነገር ለማረጋጋት የተቸገርንበት በዚህ በኩል ነው ይሄ ነገር የተፈጸመው የሚለው ነገር ማረጋጋት የተቸገርንበት ሁኔታ ነበር ወንን ለማናገር እና በኋላ ግን በተለይ አምነስቲ ኢንተርናሽናል ሄዶ ካየውና ለዓለም ካሳወቀው በኋላ በጣም አሳዛኝ የህወሓትን ኃይል የሚከተለው ወይም ደግሞ በዛ በኩል ያለው ኃይል ያን ጥፋት እንደፈጸመ የፌደራል ሰራዊቱ በማግስቱ ያን ሲደርሱ ጠዋት ላይ ሲደርሱ ያ ነገር ተከስቶ እንዳዩት ነው ጠቅላላ መረጃው የሚያሳየው እና ይሄ እጅግ በጣም አሳዛኝ ከጄኖሳይድ የምንለው ቀደም ሻልሽው የዘር ማጥፋት ወንጀል የሚያስጠይቅ ደግሞም እዛ ላይ የተገደሉት ከትግርኛ ብሔር ሌሎችም ሲናገሩ ከትግርኛ ቋንቋ ከሚናገሩት ተናጋሪ ከሆኑት ውጪ የሆኑ ሰዎች መሆናቸው ከአማራውም ከኦሮሞውም ከደቡብም አካባቢ ከመጡ ወገኖች ጭምር እንደሆኑ የቀን ሰራተኞችም ጭምር እንደሆኑ ነው የሚያሳየው ተረፍርፎ እዛ ቦታ የተገኙት እና ሚዲያው በሙሉ የዓለም ሚዲያም የዓለም ኢንተርናሽናል ኮሚኒቲም ይህን ተገንዝቦታል። ይሄ ራሱ በልዩ መልኩ በወንጀል ፍርድ የሚያስጠይቅ ጥያቄ መሆኑን እንደው ለመግለጽ ያህል ነው እና በጣም አሰቃቂ የነበረ ከሰብአዊነት ውጭ የሆነ ነገር ነው የተፈጸመው ለማለት ነው። በቀሪዎችም ላይ የተፈጸመው ትራማ ትልቅ ነው። የስነ ልቦና ቀውስ ውስጥ ነው የሚገቡት ሌሎችም ያንን ያዩ ሁሉ ለረጅም ጊዜ በአእምሯቸው ውስጥ ተቀርጾ የሚያባንናቸው ነው የሚሆኑት በተለይ ህፃናት እና ስለ እነሱን መልሶ ማቋቋም ስናስብ የስነ ልቦና የሳይኮሎጂያቸው ያስተዳደጋቸው ነገር ሊያሳስበን ይገባል። ቀላል አይደለም። በእኛ ሀገር ጦርነት የተለመደ ስለሆነ የጦርነት ኢፌክቱ ወይ ማሸነፍ ወይ መሸነፍ ብቻ ይመስለናል። ግን እንዲህ አይነት ጦርነት አይደለም፣ እልቂት ነው፣ ጄኖሳይድ ነው ብለናል። ግን ህብረተሰቡ ውስጥ የሚያስቀረው እጅግ ዘግናኝ የሆነ የስነ ልቦና መጎዳት ያመጣል እና እኔ በጣም የሚያሳስበኝ እውነቱን ለመናገር የሞቱት ብቻ አይደሉም የቀሩትም ናቸው የሚያሳዝኑኝ። ምክንያቱም እየባነኑ እንደሆነ በህልማቸውም እየመጣ እንደሚያቃዣቸው ሁሉ ይሄ ነገር ይኖራልና ለረጅም ጊዜ ይሄ አብሯቸው ሊኖር ስለሚችል ልዩ ትሪትመንት ልዩ አይነት መስተንግዶ ያስፈልጋል ለማለት ነው ፈልቀው። ወደ መሰረተ ልማቶችን ለፍስ ዞሮ መሰረተ ልማቶችንም ስናነሳ የሚጠቀምባቸው የሰው ልጅ ነውና መልሰን ምን መጣው ወደ ሰው ነው የሚሆነውና አሁን ደግሞ እየሰማናቸው ያሉ ነገሮች እንግዲህ የጦርነት ቴክኒክ አድርገው እነሱ ተጠቅመውት ሊሆን ይችላል፣ እንዳይደረስባቸው ሊሆን ይችላል። መንገዶችን ማረስ፣ ድልድዮችን ማፍረስ፣ አስፋልቶችን መቁረጥ እየታዩ ነው ያሉትና እነዚህ ነገሮች ሲሆኑ እንደው እነዚህ መጀመሪያውኑ ራሱ አስፋልቱ፣ ድልድዩ፣ መንገዱ፣ ትምህርት ቤቱ ሁሉ በማን ገንዘብ ተሰራ፣ ለምንስ ተሰራ የሚለውን እስኪ እናንሳው። መጀመሪያ ለማን ነው የተሰራው? ለዛ ማህበረሰብ አይደለም? ወደ መሰረተ ልማት ስንመጣ መቼም ኢትዮጵያዊ ስለ መሰረተ ልማት ሲያወራ ውሎ ሲያወራ ቢያድር ስታወራ ውላ ስታወራ ብታድር በተለይ በእኛ እድሜ ያሉ ማለት ነው ምናልባት እናንተ እንኳን ብዙ ቦታ አስፋልት ከመጣ በኋላ ይሆናል ወደ ትምህርት ቤቱም ወደ ስራ መሄዳችሁት። በጣም እጅግ በጣም ወሳኝ ነው መሰረተ ልማት። እጅግ እንዳጋጣሚ እኔ በድርጅቴ የርኩባት በሙሉ ፕሮጀክት የጀመርኩበት በሙሉ ኮሮኮንች ወይም ጭራሽ መንገድ የሌለበት ነውና እድለኛ ሆነን ደግሞ ልክኛ ፕሮጀክታችን መስመር ይዞ እንደው ደስ ብሎት መንቀሳቀስ ሲጀምር አስፋልት የኛኑ ተከትሎ ይገባ ይመስላል በሁሉም አቅጣጫ ማለት ይችላል። እና ከመሰረተ ልማት እለት በእለት የምናስበው ነው። ወላድ ሴት ናስበው ወላድ ሴት ብቻ አይደለችም፣ ማንኛውም የታመመን ሰው አስቤ ብቻ ገጠር ውስጥ የየትኛውም አቅጣጫ መሰረተ ልማት ተጎዳ ማለት ህብረተሰቡ ላይመለስ ወደ ድህነቱ ሄዷል ማለት ነው። በተለይ እንደዚህ አይነት አካባቢ ተሬኑ ራሱ የሚመች አይደለም። እንደገና ለመጠገን እንደገና አዲስ ለመስራትም ለመጠገን ተሬኑ አይመችም። ታውቃላችሁ፣ ድንጋያማ ነው የአካባቢ። ድልድይ ልስራ ብትይ ሌላ ቦታ በቀላሉ ጨርጨር አርገሽ ቆፈር የምታደርጊው እዚያ አይደለም። ቺዝል ስታደርጊ መዋል ነው እና የሚፈሰው ገንዘብ የሚፈሰው ጉልበት በጣም እጅግ በጣም ብዙ ነው። ደግሞ ዘመናት ፈጅቷል ያንን
እንደዚህ አድርጎ አሳምሮ ለመስጠትና ዛሬ ምን አይነት የጨከነ ልብ ነው ያንን ያፈረሰው ሲል ይገርመኛል። ኢምፕሊኬሽኑንም የሚያውቁ ሰዎች በመሆናቸው ጭምር እንዴት እንደሰሩት የሚያውቁትም ሰዎች በመሆናቸው ደግሞ የበለጠ ይገርመኛል። እና ይሄ ትግራይ ብቻም አይደለም የትም ቦታ የመሰረተ ልማት ውድመት አካባቢውን ያወድማል። በህሊና በአምሮሽ ይጎዳሻል፣ በሀብት ይጎዳሻል፣ እንደገና ተስፋ ሽን ያጨልመዋል፣ ብርሃን አይታየሽም ከዚያ በኋላ። ምክንያቱም እንደገና ተመልሶ ለመጠገን የሀገሪቷ ሀብት አላት ወይ ያንን ለማድረግ እንደገና አንዴ እንደምንም ብሎ ተሰራ እንደገና እንዲህ ሲወድም አቅሙ ከየት ነው የሚመጣው? ህብረተሰቡ አቅም አለው የለውም? መንግስት አቅም አለው የለውም? እና ስለዚህ ፊት ለፊትሽን ጨለማ ነው የሚሆነው። ልጆችሽ ቢማሩ ምንድን ነው የሚሰሩት ከዚያ በኋላ? እና ይሄ በጣም አስፈሪ አሳሳቢ ነው። ከሚያልቀው ህዝብ እና ከቅጥም እንዳለው ከጨፍጨፋ ያነሳ አይደለም፣ ጨፍጨፋ ያነሳ አይደለም። የማይተካ ነገር ስታወድሚ ከጨፍጨፋው ከሰው ሰው ተጨፈጨፈ ካል ነው ያነሳ አይደለም። አንስተዋቸዋል እና ወላድ እናትን ማሰብ፣ የታመሙ ሌሎች ሰዎችን ማሰብ፣ ሩቅ መንገድ ሄዳ ውሃ ቀርታ የምትመጣን እናትና እህት ማሰብ፣ የማገዶ እንጨት ለቅሞ የሚመጣን ብላቴና ህጻን ልጅ በባዶ እግሩ የሚሄድና የሚራመድን ማሰብ፣ ቢያንስ እንኳን አስፓልት መንገድ ቢሆንለት በአስፓልቱ ይሄዳል፣ እሾህ ሳይወጋው ቤቱ መድረስ ይችላል። ካልሆነ ግን በእሾህና በጥሻ እንዲሄድም ማስገደድ ነው በሌላው መንገድ። እና ወደፊትም ደግሞ ትምህርት ቤቶች ሊሰሩበት የሚችል ጤና ተቋማት ሊሰሩበት የሚችል ገንዘብን ወደ እንደገና አዲስ መንገድ በመስራትና በማደስ ማዋልና የዛን አካባቢ እድገት ማጥፋት ነው እንደዚህ አይነት መሰረተ ልማቶች ሲወድሙ የሚመጣው ነገርና፣ ይሄ ደግሞ ከእናንተ ስራዎች ጋር በጣም የሚቆራኝ ነገር ነው። የመሰረተ ልማት ጉዳይ በእነዚህ መሰረተ ልማቶች ተጠቅማችሁ ሄዶ የተጎዳውን ማህበረሰብ ማገልገል መጥቀም ነው በዋናነት ስራችሁ። በሰብአዊ መብቱም ቢሆን ሰብአዊ መብት እንዳይረገጥ ማድረግ፣ ገንዘብና በሌሎችም ድጋፎች ቢሆን ደግሞ የተጎዳው ማህበረሰብ እንዲጠቀም ማድረግ ነው። እና እነዚህ አይነት መሰረተ ልማቶች ሲጠፉ ለእናንተ የስራ እንቅስቃሴ ምን ያህል ነው እንቅፋት የሚሆነው የሚለውን እናንተ እንዲህ አይነት ነገሮች እንዳይከሰቱ ቀድሞ መንግስትንም ሆነ ሌሎች አካላትን አለርት የሚያደርግ ተቋም ማለት የሲቪል ሶሳይቲ ተቋም ነው። ምክንያቱም ኢንተረስት የላቸውም፣ ሁልጊዜም ለማህበረሰቡ ጥቅም ነው ኢንተረስታቸውም ከሆነ የወንበር ጥቅም የወንበር ፍላጎት ምናምን የለም። እና እኛ በአግባቡ ኃላፊነታችንን ሳንወጣ ቀርተን ይሄ ነገር በሀገሪቱ ክፍል ውስጥ መከሰቱ ለእኔ በጣም እንትን ነው፣ ሳድ ሪያሊቲ ነው፣ መቀበል የሚከብድ ነገር ማለት ነው። እና እኔ በአጋጣሚ መቀሌ ዩኒቨርሲቲ ነው የተማርኩት እና አይኖ እንደ ማህበረሰብ አቃለሁ ብዙ ነገር እና ብዙ የፈጠርሻቸው ሶሻል ሊንኮች አሉ ምናምን፣ ስቲል ጓደኞች አሉ፣ ስቲል ቤተሰብ እንደ ቤተሰብ እንትን የምትያቸው እና አንድ ፕሮጀክትም ነበረን እንደ ቢሮ እዛው መቀሌ ከተማ ላይ የምንሰራው ድርጅቶች አሉ እዛ የሲቪል ማህበረሰብ ድርጅቶች። በአጋጣሚ አዲሱን ህግ ለማስተዋወቅ በሄድኩበት አንድ ድርጅት ጎበኘን ከኤጀንሲው ጋር ሆነን። ያ ድርጅት የአካል ጉዳተኞችን፣ የአእምሮ ህሙማንን፣ የህጻናቶችን፣ ተጥለው የወደቁ ህጻናት፣ በደርግ ጊዜ ከዛም በፊት የነበሩ ወታደሮች የነበሩ ግን እድሜያቸው ገፍቶ ማንም የሚይዛቸው አጥተው ሜዳ ላይ የወደቁትን ሰብስበው እንትን የሚሉ ናቸው እና በከፍተኛ የሆነ የውሃ ችግር አለባቸው። ስለዚህ ለነዛ አንድ ፕሮጀክት እንወዳደር ስለነበረ እዛ ላይ ለምን አስገብተን ውሃ እዚህ ኦልሬዲ የወጣ ውሃ ነው ግን ፓምፕ አድርገን ዲስትሪቢዩት ለማድረግ ለምን አንሰራም በሚል አንድ ቄስ ናቸው የመሰረቱ ሁለት ቄሶች ናቸው የመሰረቱት እና እየተነጋገርን ምናምን ዴቨሎፕ አደረግ ነው። በአጋጣሚ ተሳካ እና ተፈራርመን ወደ ስራ ልንገባ ባልንበት ሳምንት ነው ይሄ የተከሰተው። እና የምትይው ይሄ ድልድይ ሌሎችን ባታነሽም
አሁን ማናቸውንም ነገሮች ለማድረግ የምትችልበት ወቅት አይደለም። እሱም አንድ ትልቅ እንቅፋት ነው። ሆኖም እነዚህ ኢንፍራስትራክቸር ምንላቸው ድልድይ ሊሆን ይችላል ዋትኤቨር ትምህርት ቤት እነዚህ በጣም እንደኛ ያለ ሀገር ደግሞ ካስፈልጋግን በላይ ናቸው ነሰሲቲ ናቸው። ስመላለስ እኔ ኦልሞስት ስንት አመት ስንማር በኮረኮንች ነው ምክንያቱም ለውጥ መንገድ ይሰራ ስለነበረ በኮረኮንች ነው የተማር ነው በአምስት አመት በስድስት አመት ማለቅ ያልቻለ ማለት ነውና ያን ደግሞ ብዙ ጊዜ እንዲወስድ የሚያደርጉት ድልድዮች ምናምኖች ናቸው። ነገር ግን በዚህ ሂደት ውስጥ በዋናነት ተጎጁ የሚዋጋው አካል አይደለም። በውጊያው ውስጥ ወይም በሂደት ውስጥ የሚያልፉት ማህበረሰቦች ናቸው የቀጥተኛ ሆነ ጉዳት የሚደርስባቸው። በተዘዋዋሪ ሳይኮሎጂካል ትራውማው ራሱ በጣም ከባድ ነው። የአብሮነት ይሄ ፒስፉል ኮኤግዚስተንስንም በጣም ጥያቄ ምልክት ውስጥ የሚያስገባው ነው። ስለዚህ በጣም ብዙ ነገሮች አሉት ማለት ነው። ውስጡ ፓኬጅ ነው ማለት አንድ ነገር ለይተሽ አንስተሽ ያ ምን ያህል ጉዳት ያደርስ ይችላል ብለሽ የምትመዝኙ አይደለም። ፓኬጅ የሆነ ፉል ፓኬጅ የሆነ ችግር ነው እዛ ውስጥ ያለውና እዛ ላይ ሁሉም እኔ ዋጋለታለሁ እኔ እንደዚህ ሆነለታለሁ ብሎ የሚታሰበው ህዝብ ነውና ያንን ህዝብ 100 አመት ወደ ኋላ የሚመለሱ አይነት ስራዎችን ማንም ባያደርጋቸው ይመረጣል። ግዚያዊ መፍትሄ ሊሆኑ ይችላሉ። ነገር ግን አንድ መንግስት ሆኖ ለመቀጠል ራሱ እነዛ ኢንፍራስትራክቸሮች ያስፈልጉታል። ቤዚካሊ ማንንም ይሁን ማን ያዘው ያንን ቦታ ማለት ነው። ዞሮ ዞሮ እነዛ ኢንፍራስትራክቸሮች የሚጠቅሙት ማህበረሰቡን ነው። አሴም ታይም የሚጎዱትም ይሄንኑ ማህበረሰብ ነው። ስለዚህ ይሄ ማህበረሰብ በድህነት አረንቋ ውስጥ ሆኖ አሁንም በእኛው ጥፋት በእኛው የዲያሎግ ባህል ያለ መኖር በእኛው የተለያዩ ፐርሰናል ችግሮች ምክንያት ዳግም ልንጎዳ አይገባም ነው። ዳግም ልንጎዳ አይገባም። ያ ጉዳት ደግሞ የአራት አመት የአምስት አመት አይደለም ለመቶ አመት የሚቀጥል ሊሆን ይችላል። ሶሻል ክራይሲሱ ማለት ነው። ስለዚህ እንደዚህ አይነት ነገር ውስጥ እንዳይገባ ማናቸውም የሚደረጉ ነገሮች ከመቼውም ጊዜ በላይ ጥንቃቄ የተደረገባቸው ቢሆን እንደ ሲቪል ሶሳይቲ እንመክራለን። እና እንዳልሽው ስራዎቻችንንም ቤዚካሊ አፌክት ያደርጓል። ይሁን እንጂ እኛም ባለው ችግር ውስጥ ሁሉ ሲቪል ሶሳይቲው ከህዝብ ጎን ስለሚሆን ከህዝብ ጎን ነው ከማናቸውም ወገንተኝነት የሌለው እንደመሆኑ ከህዝብ ጎን ስለሆነ እዛም በጦርነት ሂደት ውስጥ የተጎዱ ያሉ የማህበረሰብ ክፍሎች ጋር ለመدرس ጥንቃቄ መደረግ እንዳለበት ከመጠቆም በዘለለም እኛም ቀጥታ ኢንተርቪው ለማድረግ ዝግጅት ጀምረን ኦልሞስት ትራንት አጠናቀናል። ስለዚህ በዛ ሂደት ውስጥ የተቋቋሙ ተቋማቶችንም መንግስትንም ሁሉንም አካላት ያናገርን እየገባን ሰርብ ለማድረግ የሄዱትን በስደት የሄዱትንም ተመልሰው ወደ ቤታቸው እንዲሄዱ ጥበቃ እንዲደረግላቸው እና ቀጣይ ኑሯቸው እንዲኖሩ የማድረጉን ስራ ለመስራት ዝግጅታችን አጠናቀናል። ወደፊት ደግሞ በብዙ በሌሎች መግለጫዎች እየሰጠን ምን ሄድ ይሆናል። በተለይ በመጀመሪያዎቹ ቀናት በጣም የተቸገር ነው። እኛም እንደ ድርጅትም እንደ ስብስብም የተቸገር ነው። መረጃዎቹ በተለይ ያው ከፌደራል መንግስት ብቻ ስለነበረ በአብዛኛው መረጃ ምን ሰማው የኢንተርኔትም የስልክም አገልግሎት ስላልነበረ በተለይ ደግሞ አሁን እየተጠበበ ወደ መቀሌ እና ወደዛ አካባቢ የመከላከያ እየተጠጋ እንደሆነ መረጃን ሰማለ። በመጀመሪያ አካባቢ ግን በዚህ በጎንደር በኩልም በዚህ በራያ በኩልም ወደ ወሎ መስመር አካባቢ በአፋር በኩልም አጠቃላይ አሁን ትግራይ ክልል ተብሎ የተካለለውን አካባቢ የሚሸፍን ስለነበረ በጣም ሰፊ ስለነበረ አክሰስ ለማድረግ በጣም ያው ኮንፍሊክቱ በሰፊው ተይዞ ስለነበረ ቀላል አልነበረም። እኛም ያንን ለማድረግ በተለይም ደግሞ በጣም ተለዋዋጭም ስለነበረ ያስቸኳይ ጊዜ አዋጅም ወጥቶ እዛ አካባቢ በኮማንድ ፖስትም የሚተዳደር ስለሆነ እነዚህን ተቋማት ስራቸውን እስከሚጀምሩ መጠበቅና ከነሱ ጋር ኮሙኒኬት አድርጎ በዛው አግባብ የሰባዊ እርዳታዎችን ለማድረግ
በተለይ ቅድም ያነሳነው የማይካሄድ አይነት ሌሎችንም ተመሳሳይ አይነት የወንጀል ተግባራት በጣም ከባባድ ወንጀሎች መመርመር ማን ነው ያረጋቸው ለምንድን ነው የሆኑት ምን ያክል ጉዳት ደርሷል ተጎጆቹ ምናልባት የተረፉት ወይም ያካል ጉዳት የደረሰባቸው ደግሞ በምን ሁኔታ ነው በተሰበ ምን ሁኔታ ነው ያለው ምን አይነት ድጋፍ ያስፈልጋል እዛ ውስጥ ሌላው ከኤርትራ የመጡ በጣም ብዙ ስደተኞች ትግራይ ክልል ውስጥ እንደሚኖሩ ይታወቃል አብዛኛው በተለይ ከህወሓት ሰዎች በብዛት ምን ሰማው የፌደራል መንግስቱና የትግራይ መንግስት በጋራ በመሆን ለዛም ያው አስመራን ሁሉ መምታታቸውን በዜና ሰምተናል በጋራ ሆኖ የከፈቱብን ጦርነት ነው የሚል ስለአለ ምናልባትም ይሄንን እንደ ሁኔታ ተጠቅሞ ሺልድ ለማድረግና እነዚህን የኤርትራ ዜጎችንም ጉዳት ያደርሱባቸው ይችላል ሆኖ ምንም መረጃ የለንም እንደዚህ አይነት በጦርነት ወቅትም ሊሆን ይችላል ቀይ መስቀል የሚዋጋውን አካል ቁስለኛ ለማከም ሆነ እርዳታ ለማድረግ ዛውም አካባቢ ለሚኖሩ ማህበረሰብ እርዳታ ለማድረግ የሚገኝ አካል ነው አንዱ ሌላው ደግሞ ጋዜጠኞች ናቸው ጋዜጠኞች ሄደው ያንን ቦታ ላይ የሚሆነውን ነገር የመዘገብ ኃላፊነት አለባቸው በሚዘግቡበት ጊዜ ደግሞ እነሱ ላይ አነጣጥሩ ጥቃት ማድረስ አይቻልም ቀይ መስቀል ላይም እንደዛው እዚ ላይ ህጉስ ምንድነው የሚለው አሁንስ ደግሞ ያለው በትክክል ሀገሪቱ ላይ ያለው ነገርና የምናያቸው ነገሮች ይሄንን የሚፈቅዱ ናቸው ወይ እንደዚህ አይነት ነገሮች ላይ እንቅፋት ያስቀመጡ መሄድ መልሶ ራሱን ማህበረሰቡን መጉዳት አይደለም ወይ ቀይ መስቀልም እንደገባ ጋዜጠኞችም እንደገቡ የሲቪክ ሶሳይቲ ወይም ደግሞ የተራዶ ድርጅቶችም እንቅስቃሴያቸውን እንዳያደርጉና ህብረተሰቡን እንዳይደግፉ ማድረግ ሚጎዳው ማንን ነው ራሱ ያን እንቆምለት አለን የታገንለት ነው አይዞህ ከጎናችን ቁም የሚሉትን ማህበረሰብ እየጎዱት አይደለም ወይ መልሰው የሚለውን ነገር እስኪ ጋዜጠኞች እርግጠኝነት ሄደው ይሄንን ለመዘገብ መጀመሪያውኑ ቀይ መስቀል መኪና ባይመታ ኖሮ በእርግጠኝነት ሊሄዱ ይችሉ ነበር ስለዚህ ጋዜጠኞች ላይም ሊደርስ የሚችለው ጉዳት ስላለ እኛ አሁን መረጃ ክፍተትም አለን ወገናዊ አይደለንም ብንልም በምንሰማና በምናየው ነው የምንሄደውና ቀይ መስቀል ቀይ ጨረቃ ቀይ ክሪስታል እነዚህ እስከ ተመቱ ድረስ ጋዜጠኞችም ኢሚዩኒቲ ያላቸው ማለት ነው ስለዚህ መረጃ የለንም በቂ መረጃ የለንም በእነሱ በኩል እንደነሱ ሆነ እናስብ ይባል እንኳን ማለት ነው ስለዚህ አሁን ምንድነው ፌደራል መንግስቱ ህግ ማስከበር አለበት አሁን ምናወራቸው ኮንቬንሽንስ የተፈራረማቸውንም ተግባራዊ ለማድረግ ህግ ማስከበር አለበት በመጀመሪያ ማለት ነው ቀይ መስቀልና የጋዜጠኞች ጉዳይ ከኢንተርናሽናል ህግ ጋር የተያያዘ ነው መብታቸው መጠበቅ አለበት ግን እነሱም ሁልጊዜ መልበስ የሚገባቸው በደንብ በሚታይ መልኩ የቀይ መስቀልም ቀይ መስቀል ለመሆኑ በደንብ የሚያሳይ ጋዜጠኛውም ደግሞ ጋዜጠኛ ለመሆኑ ፕሬስ መሆኑን የሚያሳይ በደንብ መልበስ አለባቸው በደንብ መታየት አለባቸው ካለብዛ ድንገት ሊመቱ በስተቀረ ይሄን ለብሰው አደጋ ቢደርስባቸው ሪሊያው ባለም አቀፍ ህጉ ተጠያቂ ነው የሚሆነው ይሄ አደጋ አድራሹ አካል ለምሳሌ ቀይ መስቀል ሄዶ አገልግሎት መስጠት እና የሰብአዊ እርዳታውን ማስተባበር ብቻ ሳይሆን የቀይ መስቀል መኪና ራሱ በመሳሪያ ተመቶ መግለጫ ሁሉ አውጥተዋል በተለያየ ዜናም ሰምተናልና ምናልባትም የሰብአዊ እርዳታ የሚያደርጉ አለማቀፍ ተቋማትንም እንደዚሁ ተመሳሳይ ጥቃት ሊፈጸምባቸው ስለሚችል በተለይ የህግ ማስከበርን ስንል እነዚህን በዚህ ወንጀሎች ሁሉ ተጠያቂ የሆኑ ሰዎች ከህግ ማቀረብን በተጨማሪ የንጹሃንንም ንብረት ሀብት የመጠበቁን የማስጠበቁን እንደ አይነ ነገሮችን በአስቸኳይ መስራት ያስፈልጋል ማጠቃለያ ሀሳብ እናንሳ ህዝብን መጨፍጨፍ እየጨፈጨፈ ያለ እያጠፋ ያለ ቡድን ነው ያለ እድሜ ጦርነት ውስጥ የሚያሰማራና ህጻናትን እየጎዳ ያለ ቡድን ነው መሰረተ ልማትን እያወደመ ህዝብ የኢኮኖሚ ድቀት ውስጥ እንዲገባና እድገትም እንዳይኖረው እያደረገ ያለ ቡድን ነው የእምነት ተቋማቱን ታሪኩንም ደግሞ ለማጥፋት የጥቃት ኢላማ እያደረገ ያለ ህዝቡን ራሱ ማህበረሰቡን ደግሞ የጥቃት ኢላማ እንዲሆን ውስጡ የመሸገ ቡድን ነው አሁን ስናነሳ የነበረው ነገር እንግዲህ አንድ የፖለቲካ ፓርቲ ነኝ ለአንድ ህዝብ ቆም ያለው የሚል ቡድን ግን እነዚህ ነገሮች እያደረገ ነውና እነዚህ አይነት ነገሮችን እያደረገ ያለን ቡድንና አካል እንደው ማን ነው ተጠያቂ ሊያደርገው የሚችለው በምንስ ህግ ነው የሚጠየቀው ተጠያቂነቱስ እስከምን ድረስ ነው የሚሆነው በተፈጠረው ጉዳይ ላይ እንግዲህ ህግ ማስከበር ሁልጊዜም አስፈላጊ ነው ስለዚህ ህገ መንግስቱ ስራ ላይ ያለ ነው ህገ መንግስቱን ተከትሎ የወጡ በርካታ ህጎች አሉ እንጠቀምባቸው ስለዚህ እነዛ ምን ይላሉ ስለዚህ ጉዳይ የሚለውን ሁልጊዜም ቢሆን የህገ በላይነት መከበር አለበት
ይሄ ህገ መንግስት እየተመረነበት ስለሆነ ግዴ ድረስ ማክበር የሁላችንም ግዴታ ነው። ስለዚህ ማናቸውም በዚህ ሂደት ውስጥ የሄዱት አካላት በሙሉ ማለት ነው ግለሰብም ሊሆን ይችላል ቡድን ሊሆን ይችላል ድርጅት ሊሆን ይችላል በዚህ የተሳተፈ አካል ሁሉ ማህበረሰብን የጎዳ አካል ሁሉ ተጠያቂ ሊሆን ይገባል። በዚህ ሂደት ውስጥ ደግሞ ህገ መንግስቱም የሚለው ነገር አለው። ህገ መንግስቱን ተከትሎ ህጎችም ይሄን ለመዳኘት በቂ ነገሮች አሉ። ይሄ ኢንተርናሽናል ምናምን የሚለው ተጨማሪ ሌላ እንትን ነው ዴኮሬሽን ነው። ከዛ ውጪ ግን ጉዳዩን እዚሁ መፍታት የምንችልበትና በዚሁም ባሉን ህጎች ማዕቀፍ ውስጥ ሚሸፈኑ ስለሆኑ እዚሁ ላይ ኮንሰንትሬት አድርገን ብዙ ነገሮችን መቋጨት የምንችልበት ነው። አሁንም ጊዜው አለ ህግን የማክበር ወደ ነበርንበት መመለስ ጊዜው አለ። ስለዚህ ያንን ጊዜ ተጠቅሞ ማናቸው ማካላት በዚህ የተሳተፉ አካላት አቁመው ጉዳያቸውን ወደ ትክክለኛው ህጋዊ መስመር እንዲገቡ እንደ ሲቪል ሶሳይቲ እንጠይቃለን ነው። እንደዚህ አይነት መሰረተ ልማት የኃይል ማመንጫዎችን ትልልቅ ድልድዮችን መንገዶችን የመሳሰሉትን ነገሮች ጀመር የጥቃት ኢላማ በማድረግ እነዚህን ጉዳት እንደርስባቸው ማድረግ ራሱ ትክክል አይደለም ተቀባይነት ያለው ተግባር አይደለም የሚወገዝ ተግባር ነው። የሚወገዘው አብዛኞቻችን እንዳልነው ዞሮ ዞሮ ውጤቱ በውጤት ደረጃ ንጹህን ማህበረሰብ የጤና አገልግሎት እንዳያገኝ የህክምና አገልግሎቶች እንዳያገኙ እዛ አካባቢ እየደረሰ ያለው ደግሞ አፋጣኝ እርዳታዎች ብዙ አሁን የዩኤን ኤጀንሲዎችም የኢትዮጵያ ቀይ መስቀል ማህበርም ዓለም አቀፍ ቀይ መስቀል ድርጅትም ሌሎችም በእንደዚህ አይነት ጊዜ ውስጥ አስተዋጽኦአቸው ከፍ የሚለው የሲቪል ማህበረሰብ ድርጅቶችም እንደየባህሪያቸው የሚሰሯቸው በርካታ ስራ ይኖራሉና እነዚህ ስራዎች ማስተጓጎል ትክክል አይደለም ብለን ምናልፈው ብቻ ሳይሆን ተጠያቂነትንም የሚያመጣ ነው። እንግዲህ የጊዜ ጉዳይ ነው እንጂ በዚህ ሂደት ውስጥ የተሳተፉ ሰዎች ይሄንን ያስተባበሩ ሰዎች ለፍርድ ሲቀርቡ አንዱ ተጠያቂ የሚሆኑባቸው ምክንያቶች እነዚህ አይነትን የሲቪል አገልግሎቶችን የሚሰጡ ተቋማትን መንገዶችን ጭምር እንዲጎዱ ማድረግ ነው። እንዲህ አይነት የተንኮል ስራ ብሎ የመጣን ሰው ይሄ ማድረግ የለብም ያ ማድረግ የለብም አትዩ ሁኔታው በጣም ዲስፐሪት የሆነ ሁኔታ ላይ ወይም ደግሞ በጣም አጣዳፊ አንገብጋቢ የሆነ ሁኔታ ላይ እንደገቡ ነው የሚታየው። ኢንፍራስትራክቸርን በሰባበር ምን ማለት የመሳሰለው ነገር እኛ ምኞታችንና ፍላጎታችን አሁንም ተውሎ ይሄ ጉዳይ በተውሎ አልቆ የተጎዳውን ጉዳት ተመልኛ ሄደን ቦታው ላይ መድረስና መስራትም እንድንችል ከዚህም የተነሳ እንግዲህ ያለውን ያቋቋሙ ነው አንድ ኮሚቴ አለ። በዚህ አጋጣሚ የዚህን ኮሚቴ እንትንም እንዲነሳ ስለምንታይ ስለምፈልግ ነው። ሰብአዊ ድጋፍ ለወገን የበጎ አድራጎት ኮሚቴ ይባላል። ለስድስት ወር የተቋቋመ ነው። ትላንትና አውቀን ሰርቲፊኬት ወስደናል እና ለስድስት ወር በዚህ ስድስት ወር ውስጥ እነዚህ የተጎዱ ወገኖች የማመላለስ የማቋቋም እንደገና ምግብና ምግብ ነክ ያልሆኑ ነገሮችን የማቅረብ መጠለያ የመስራት ተሰደው የሄዱትንም ተመልሰው እንዲመጡ የማድረግ በአካባቢ ላይ በሌላውም በአካባቢ ላይ ተፈናቀሉም ካሉ እነሱን መልሰን በቦታቸው ላይ መመለስ አሁንም ተመልሰን አካባቢያቸው ቅድም አቶ መስሉ እንዳለው እየተጠበቀ ነው አልተጠበቀም ንብረታቸው ምን ይመስላል በምን ሁኔታ ያለው የሚለውን ሁሉም ካየን በኋላ የጎደለ ነገርም ካለን ያንን ከአካባቢ መንግስት ጋር በመነጋገር ቦታቸው ላይ እንደገና ቦታቸው ተሰርቶ እንዲመለሱና ቦታቸው ላይ ጸንተው እንዲቀመጡ አገልግሎት መስጠት ነው ትልቁ ስራችንና ስራችን በይፋ ከዛሬ ጀምሮ ስራ ጀምሯል ማለት ነው። በጣም አመሰግናለሁ። እንግዲህ እንግዶቼ ስለሆናችሁና እንደዚህ አይነት መልካም ሀሳቦችን ስለተጋራን ተመልካቾቻችን ዛሬ በወቅታዊ ሀገራዊ ጉዳይ ላይ ስናደርግ የነበረው ውይይት ይህንን ነበር የሚመስለው። ፕሮግራሙን አዘጋጅቼ ሳቀርብ የነበርኩት ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን እኔ ካሳነሽ ፈንታሁን ነበርኩ። በሚቀጥለው ከሌሎች እንግዶች ጋር በሌሎች ሀሳቦች እንገናኛለን። እስከዛው ሰላም ቆዩልን። እጅግ አድርጌ አመሰግናለሁ እንግዶቼ።